ደስላል መደሰት እድሜን ይቀጥላል። አንቺም ከኔ ሆነሽ አሁን ተረዳሁት አንቺነት ጥቅምሽን ገና ወኩት ማርኝም ቤት ከሳለው መቼም ካልሞትኩ። የልጅ ቶፊክ እና የመሪና ሚስጥር ዛሬ አወጣዋለሁ። እንግዲህ እናንተም ይህንን ጮማ የሆነ ወሬ የትም ያልሰማችሁትን ወሬ ሰምታችሁ እንደምትገረሙ ተስፋ አረጋለሁ። ውድ የኤፍሾ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዘት ትረፍረፍ እንዲልል እየተመኘው ዛሬም እንግዲህ በድጋሚ መጥቻለሁ። መግቢያዬ ላይ እንዳሳየኋችሁ ልጅ ቶፊክ ለመሪና ስሙን ተነቅሶ ስሙን እዚህ ጋር እኮ ስሙን ተነቅሶ ልደቷን በሰርፕራይዝ አክብሮታል ማለት ነው። ትልቅ ስጦታዬ እኔ ይሄ ነው ብሏል። ግን ከዛ በላይ ብዙ ስጦታ ያደርግላታል። ግን ይሄ በጣም በጣም ለመሪና ያለው ትልቅ የሆነ ልንገራችሁ። ትንሽ ልቆይ ዛሬ የምነግራችሁ ነገር በጣም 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 ጉድ የሚያስብል ነገር ነው። እሱን ከመናገሬ በፊት ግን ሁላችሁም ላይክ አድርጉ። እንዲሁም ለቻናሌ አዲስ የሆናችሁ ዝም ብላችሁ አይታችሁ ባትወጡ ደስ ይለኛል። እንግዲህ ዩቲዩብ ላይ እንደሚያሳየኝ ከሆነ ብዙዎቹ ዝም ብለው ተመልክተው ሆነ የሚወጡት ሰብስክራይብ አረውም ብለውኛል። እና ለምን ቤተሰብ ለምን እንዴ? እኔ ወንድማችሁ አይደለሁ? ሰብስክራይብ አድርጉ ለማለት ነው። አሁን በቅርብ 22,000 ገብቻለሁ። እግዚአብሔር ያክብርልኝ። ሁላችሁንም ቤተሰቤ የሆናችሁ አብራችሁኝ እየተጓዛችሁ ያላችሁ በሙሉ እግዚአብሔር ያክብርልኝ፣ አመሰግናችኋለሁ። ዛሬ ለልጅ ቶፊክና ለመሪና ተከስቻለሁ። ከአብርሽና ሩታ ወደ ልጅ ቶፊክና መሪና ተዘዋውረናል፣ በሰላም ተዘዋውረናል። እንግዲህ የዛሬው ጮማ ወሬ ይቀጥላል። አሁን እንግዲህ ልጅ ቶፊክ እንደምታውቁት ከመሪና ጋር ለሁለት ዓመታት የዘለቀ አብሮ ቪዲዮ መስራት ላይ ተስማርቶ ነበር። በዛ አጋጣሚ እንግዲህ ያው ፍቅር ስትላመዱ ስትቀራረቡ ይይዛል። በአጋጣሚ ያው መሪና ልጅ ቶፊክን ባለው ኳሊቲ ባለው ሁኔታ ወደደችው። ከወደደችው በኋላ የጋብቻ ጥያቄ ምን ችግር አለ ብንጋባ እኔ አፈቅርሃለሁ ስትለው፣ አይ እኔ በእምነቴ አይፈቅደውም፣ ምክንያቱም አንቺ ወደ ሙስሊም እምነት ነኝ ብልሽ ላትመጭ ትቻያለሽ፣ እኔም ደግሞ ወደ ክርስትና እምነት መምጣቴ ትንሽ መምጣት ይከብደኛል ብሎ ዝም ብሎ ያንን ነገር መታመታ እያረገ ቪዲዮ ሊሰሩ ሲገናኙ ቁጥር መታመታ ያረጋል። እሷም ቀበል ታረጋለች ማለት ነው። ከዛ በኋላ ፍቅር እየጠነከረ ሄደ እና ያው መታ ሲኖር ደግሞ ጉጥር ይኖራል። ያው ጉጥር ታውቃላችሁ፣ ከመታ ጉጥር ይመጣል። አሁን መሪና አረገዘች ማለት ነው። ካረገዘች በኋላ ቀጥታ ዩቲዩብ መስራታቸውን ማቆሙ ወደ ባህር ዳር ወደ ተወለደችባት ሀገር ተጓዘች መሪና ማለት ነው። አሁን በሰላም ወልዳ ማለት ነው። ያው እሱም ልጅ ገመድ ነው ይባል የለ ግዴታ፣ ያው በአደባባይ መጥቶ አሁን ከመሪና ልጅ ወለድኩ ባይልም እሷም ከልጅ ቶፊክ ልጅ ወለድኩ ባትልም እንኳን ልጁ የመሪና ልጅ የልጅ ቶፊክ ልጅ መሆኑን እኛ አረጋግጠናል ማለት ነው። እንኳን ደስ አላችሁ መሪናና ልጅ ቶፊክ። ምንም ይሁን ከየትኛውም እምነት ይሁን ልጅ ልጅ ነው። ሁላችንም አንድ ነን፣ አንድ ኢትዮጵያዊ ነን። ደስ ይላል። እንግዲህ መጠቅለል ካለ ወይ ጠቅላት ወይ ትጠቅልህ። ለማንኛውም ልጅ ቶፊክ ከመሪና ወልዷል። አሁንም ያው ባህር ዳር ድረስ ሂዶ ልደቷን አክብሮ ያው ባለፈው ልጁን አቅፎ ምናምን አይታችሁታል፣ እንዳያችሁት ነው። ደስ ይላል። ያው እሱ ግን ጓደኛዬ ነው የሚለው ማለት ለቪዲዮ ስራ አብረው እንደሰራች ብቻ ነው እንጂ ሚስቱ እንደሆነች እንደወለደባት የልጅ እናቱ እንደሆነች እያወራን አይደለም። ልጅ ቶፊክ መሪና ምንም የምታሳፍር ሰው አይደለችም። እውነት ለመናገር በጣም ቆንጅዬ ልጅ ናት፣ ኳሊቲ ያላት ልጅ ናት። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን። አይጠበንም ቤቱ ነው፣ እንደዛ ይቻላል። አንተም እየወደድካት እሷም እየወደደች እንደዚህ ከምትሆኑ አብራችሁ ብትሆኑ ደስ ይለኛል። በእርግጥ አሁን የፈለገውም ሰው የፈለገውን ይበል ብሏል ልጅ ቶፊክ። የፈለገው ሰው የፈለገ ይበል። የሚበሳጩ የሚቆጡ ሰዎች ይኖራሉ፣ ግን የፈለጉትን ይበሉ፣ አያገባኝም፣ እኔ ስሟን እነቀሰዋለሁ ብሎ የመሪናን ስም
ክንዱ ላይ ጣ አድርጎ ተነቀሰው ማለት ነው። ዛ ትላንትና ቪዲዮ ለቆልናል ደስ ብሎኛል። ዛሬ እንግዲህ በዛሬው ቪዲዮአችን ትልቁ ዋናው ጭብጣችን ምንድነው? መሪና ከልጅ ሶፊክ እንደወለደች እናንተ አታቁም ነበር። አሁን ይሄው ማረጋገጫውን ሰጥቻችኋለሁ። ሁላችሁም ልጅ ሶፊክ እንኳን ደስ አለ፣ መሪናዬ እንኳን ደስ አለሽ። ደግሞ ባንድ ላይ ሆናችሁ ደግማችሁ ወልዳችሁ በትዳር ስትኖሩ ማየት እንፈልጋለን። እንኳን ደስ አላችሁ እንድትሏቸው ባክብሮት ጠይቃለሁ። እንግዲህ ኤፊሾው ያፈነፈነ ከየት ወሬ ያገኛል? ያው ብዙዎቻችሁ ለምን የራስክን አሰራም ለምን ወሬ ታመጣለህ ትላላችሁ። ወሬ መሰብሰብ እኮ ራሱ ትልቅ ቁም ነገር ቤተሰብ አትሸውዱ። እሺ። እና እኔ በበኩሌ እንግዲህ በኤፊሾው ተከታታዮች ስም ለልጅ ቶፊክና ለመሪና መልካም ጊዜ ይሁንላችሁ። አሁንም ደግማችሁ ወለዱልን፣ በትዳር ተጣምራችሁ አንድ ላይ ኖሩልን፣ ሰላማችሁ ይብዛ። ደስ ብሎኛል፣ እንኳን ደስ አላችሁ ማለት ፈልጋለሁ። እሷም አልቀሳለች፣ ምክንያቱም ልጅ ቶፊክ ሲላት የነበረው ነገር ከዛ ሁሉ ተመልሶ ስሟን ተነቅሶ ወደ እሷ እንደገና ባህር ዳር ድረስ ሲሄድ በጣም ውስጧ ተነካ እና መመለሱ ወደ እሷ መመለሱ በራሱ ትልቅ ደስታን ፈጥሮባታል። መሪና መታገስ፣ በታማኝነት መጠበቅ ጓደኛን ለዚህ ያበቃል እና እንኳንም ወዲህ ሳቲ ልጅ ቶፊክን ጠብቀሽ ቆይተሽ አሁን ወደ አንቺ ሀሳብ ወደ አንቺ እቅድ ገብቶ ልጁንም ልጄ ብሎ ተቀብሎ ሚስቱንም ሚስቴ ብሎ ባህር ዳር ድረስ መጥቶ ፈታ ዘና ስላደረገች ደስ ብሎኛል። እንኳን ደስ ያለሽ መሪና። ይህን ልላችሁ ነው የመጣሁት። ውድ የኤፊሾው ቤተሰቦች፣ ለቻናሌም አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም ላይኳን ደግሞ ገጫ ገጫ እያረጋችሁኝ። እውነቴን ነው፣ እኔ በጣም እወዳችኋለሁ። ታውቃላችሁ አይደል ቤተሰብ? እናንተ ደግሞ ያው ቪዲዮዬን አይታችሁ ዝም ብላችሁ ባትወጡ ደስ ይለኛል። ሰብስክራይብ፣ ላይክ፣ ሼር በተለያዩ ግሩፖች ሼር ብታደርጉት ቪዲዮ ደስ ይለኛል። በተረፈ ከነ አብርሽና ሩታ ወደ እነ ልጅ ቶፊክ ዙሪያ ያለው መልካም የስራ ዘመን እንዲሆንልኝ ተመኙ። እንግዲህ አዳዲስ ነገሮችን እየፈለፈልኩ ከልጅ ቶፊክና ከመሪና አመጣላችኋለሁ። እናንተም ትሰማላችሁ፣ ትደሰታላችሁ ማለት ነው። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።